ከስተመሮች በሚፈልጉት መጠንና ሳይዝ አቢዚኒያ ፕላዛ ስር አንድ የስጦታ መደብር ልናሳያችሁ ነው። ሌላ እና እዚጋም እናያቸው አሉ። እነዚህም የስጦታ የሚሆኑ ናቸው። ለሳሎን፣ ለመኝታ ቤት ኮሪደር ላይ ምናምን ይሰቀሉ። ሰላም የአንደበት ቲዩብ ተከታታዮች፣ አቢዚኒያ ፕላዛ ስር አንድ የስጦታ መደብር ልናሳያችሁ ነው። ባል እንደመሆኑ መጠን የተለያዩ የጊፍት እቃዎችን እናሳያችኋለን። እስኪ ምን ይመስላል አብራችሁን ቆዩ። ሰላም እንዴት ነሽ? ሰላም እንዴት ነሽ? ዛሬ ቤታችሁ ተገኝተናል። እንዴት ነው? እናመሰግናለን በጣም። አሁን እኛ ብዙ የበዓል እቃዎችን ይዘናል። የገና ስጦታዎች አሉ። እንዳያችሁት ቆንጆ ቆንጆ የሚያማምሩ እቃዎችን ይዘናል። የቤቱ ስምስ ምን ይባላል? ኤልኒ ዲኮር ፖሌ መድኃኒዓለም አቢሲኒያ ፕላዛ ግራውንድ ላይ ነው ያለው። የስጦታ እቃዎች ከፈለጋችሁ፣ የገና ስጦታዎችን ከፈለጋችሁ የተለያዩ የሻማ ፐርፊውም ያላቸው ሻማዎች አሉ፣ የገና ስጦታዎች አሉ። አበባ ለሙሽራ ለዲኮር እናቀርባለን። የቤት ውስጥ የሳሎን እቃዎች፣ ባዞች ለአበባ መትከያ የሚሆኑ እቃዎች አሉን። አበባም ይኖረናል፣ የተፈጥሮ አበባዎች የቤት ውስጥ። እነሱን መታችሁ ብታዩ ደስ ይለናል። በጣም ቆንጆ ቆንጆ እቃዎችን አይተናል። ሌላ ደግሞ ተመልካቾች በያዋቸው ነጽን የምትያቸው ካሉ ተመልካቾች አሳይልኝ። ተመልካቾች መተውያዩ ደስ የሚላይ እነዚህ ሴት የሆኑ ሻማዎች አሉ። ሁለቱን አንድ ላይ ከነ ማስቀመጫቸው እንይዛቸዋለን። የተለያዩ ደስ የሚሉ ፐርፊውም አላቸው። ሽታ የተለያዩ ሽታ ያላቸው አሉ። አሁን ላይ ደግሞ ያው ገና ስለሆነ የገና የክርስማስ ቦሎች ይኖሩናል። ደገና ደግሞ ሳሎን ላይ ሆኖ አበባ መትከል ከፈለጉ ቲቪ ላይ እነዛ የሚሆኑ የባዝ መትከያዎች አሉ። ከዛ በተጨማሪ ሌላ ብዙ አይነት ስጦታዎች ስላሉ መተው ቢጎበኙ ደስ ይለናል። እሺ፣ እዚች ጋር ደግሞ በክር ነው መሰለኝ እነዚህ ነገሮች የተሰሩት። አዎ፣ በክር ነው የተሰሩት። የራስጌ መብራት ናቸው። በተለያየ ዲዛይን እንሰራቸዋለን፣ ግን መጀመሪያ ቀድመው ትእዛዝ ከሰጡን በፈለጉት ከለር መስራት እንችላለን። አዎ፣ ከለር ፉልነታቸውን በጣም ያምራል። በጣም ነው የሚያምሩት። አዎ፣ ከስተመር የሚፈልገውን ከለር ከነገረን በዛ ከለር በሚፈልጉት ዲዛይን መስራት ይችላል። ኦኬ፣ ቀድመው ያዙና በፈለጉት ከለር። አዎ፣ ይሄውን በጣም ለየት ያለ ነው። ቆንጆ በጣም ነው የሚያምሩት። አዎ፣ የራስጌ መብራት። ሌላ እና እዚጋም እናያቸው አሉ። እነዚህም የስጦታ የሚሆኑ ናቸው። ለሳሎን፣ ለመኝታ ቤት ኮሪደር ላይ ምናምን ይሰቀሉ ፒክቸሮች ናቸው። የኢትዮጵያን ባህል የሚያሳዩ አይ ብዙ ነገሮች ግን ካልቸራል ነገር ናቸው። አሁን የኛው እንትን ነው፣ ቃጫ ነው አይደል? በቃጫ የተሰራ መስታወት ነው። ሁሉም ነገር ካልቸርን ያማከለ ስለሆነ ለስጦታም ደስ ይላል። ይሰጡ አሉ። እነዛ በነጭ ካፖች አሉት ለዲዛይን ሳሎን ላይ ኦኬ። እዛ ጋር ደግሞ ሌላ ዲዛይን ያለው መስታወት እያየው ነው። በጣም ቆንጆ ያምራል። መስታወቱ ይሄ ሌላ ዲዛይን ያለው መስታወት ነው። ከስተመሮች በሚፈልጉት መጠንና ሳይዝ እዛ እስካቀረቡልን እናቀርባለን። ያው እኛ እንግዲህ አይተነው በጣም ወደነዋል። ተመልካቾች ቢፈልጉ እንዴት ነው ማግኘት የሚችሉት? ተመልካቾች ከፈለጉ አድራሻችን ቦሌ መድኃኒዓለም አቢሲኒያ ፕላዛ ግራውንድ ጋር እንገኛለን። ስለዚህ እዛ ጋር መጥተው ቢያዙ ባለዚህ ቀን እናደርሳለን። እሺ፣ እኛም በጣም ነው የምናመሰግነው። እኔም በጣም አመሰግናለሁ መጥታችሁ ቦታውን በደንብ ስላሳያችሁልን፣ ቦታችን እቃችንን ስላስተዋወቃችሁ እናመሰግናለን። እሺ፣ መልካም ቀን።
ተመልካቾቻችን ዛሬ የነበረን ቆይታ ይህን ይመስላል። በጣም ቆንጆ ቤት አሳይተናችኋል። ስልክ ቁጥራቸውን ደግሞ ከታች አስቀምጠንላችኋል። ማግኘት የምትፈልጉ ሰዎች ኮንታክት አድርጓቸው። የዛሬ ቆይታችን ይህን ይመስል ነበር። ቤተሰብ ያልሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። መልካም ጊዜ።